ምንጭ እስከ አዲስ አበባ በእግር ነው የመጀመሪያ ጊዜ አዲስ አበባ ከአርባ ምንጭ እስከ አዲስ አበባ በእግር ነው የገባሁት ማለት ነው። እኔ ከእግዚአብሔር ጋር ይደባደባሉ። አንተ ከእግዚአብሔር ጋር ተደባደበ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ እግዚአብሔር ወንድ ከሆንክ ጌታ ሆይ እንደዚህ በቃ ታንክ ወደሃለሁ አከብራለሁ ብዬ ሲግደን ሰጥቼ አምልኮ ሰጥቼ ተንበርክከል እግዚአብሔር ሲተኝ አንድ ጥሩ ይልን ራሱ አይቻላቅም። በቃ አሁን ለመጥኩ ስለለመጥኩ ሁሉ ጊዜ በቃ አሁን እግዚአብሔር ካልተናገረ ሁሉ ጊዜ ወደ ድብድብ ውስጥ ነው የሚገባው። በዛ የኔ ህይወት ለእግዚአብሔር ተመችቷል። ላይክ ያድርጓል እግዚአብሔር የኔ ጌታ ምስክሬ ነው። በቃ ተመችቶቷል እግዚአብሔር። እስካሁን በዚህ ምድር ላይ ከሐዋርያው እስራኤል ዳንሳ በላይ አይን የተከፈተ ነቢይ አለ ብዬ አላስብም። ለእኔ ማለት ነው ለእኔ ግን እግዚአብሔር ከሱ ራሱ ሰውሮታል የኔ ነገር ሙሉ በሙሉ ማለት ነው። መጽሐፍ ቅዱስን በመብላት እውቀቱን አውቃለሁ ብለህ ነው ወይስ ደግሞ የተለየ መጽሐፍ ቅዱስ ብላ የሚባል የሚል ትንቢት ተነግሯል? እኔ አጠቃላ ከዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ እበልቻለሁ። እንደ ምግብ ነው በቃ እንደዚህ እየቀደድኩ ነው የምበላው። ስለዚህ አሁን ይሄ መልእክት ለኢትዮጵያ ላይ የሚመለከቱ ሁሉ ለእስራኤል ዳንሳ ሼር አድርጋችሁ ቶሎ አድርሱልኝ። እግዚአብሔር እንደዚህ ብሎኛል። አሁን እስራኤል እንደዚህ ሆኖ ከሞተ ገሃነም እሳት ጥልቅ እሳት እንደሚገባ ነው እግዚአብሔር የተናገረኝ። እንተ አለም አለ ጻፈው እንደዚህ በቃ ፎክስ ይኮን እንደዚህ የለህም እግዚአብሔር እንደዚህ ቷቷ አድርገን ምረት ላይ ኳኳኳ እንደዚህ አድርገን ማለት ነው ከዛም ዝም ብሎ